እንግዲህ ጊዜ የለንም። ልጁ ከእንግሊዝ ሀገር ድረስ የመጣው ነፍሱን የማረውና የአባቱን ቃል ለመፈጸም ነው። ደግሞ የእሱ አባት ብቻ ሳይሆን የእኔም ቃል ነው የሚፈጸመው። ግን የማታውቀውን ሰው አግቢ ስንላት የማታውቀው አትበይ። ነፍስ ካወቀ ጀምሮ ፎቶ እያስነሳኋት እንግሊዝ ድረስ እልክ የነበረው ባሏ የሚሆን ሰው እንዲያውቃት በማሰብ ነው። አሁን ጊዜው ስለሆነ በፎቶ ሳይሆን በአካል ይተዋወቃሉ። አንቺም የአንድ ልጅሽን ሰርግ ለመደገስ ወገብሽን ታጠቂ። አባትሽ ግን ያማቸዋል። እንዴት እንደዚህ አይነት ሀሳብ ያስባሉ? እንዴ እኔ ጠፋው። የሚያገባኝ ሰው ከየት ነው የመጣው? ከውጭ ነው የመጣው አሉ። ሊያገባኝም ቀነ ቀጠሮ ቆርጠዋል። እሺ እኔስ? ስንት እኔ ላጣህ አልፈልግም። ደግሞ ማግባት የምፈልገው ህግን የሰጠሁትን ሰው። እሺ ምንድን ነው የሚሻለው? ወደ አዲስ አበባ ይዘኸኝ ጠፋ። እንሂድ እንጂ ብሬ። ምን ነው ሀሳብ ቀየርሽ? ከተወለድንበት ሀገር እትብታችን ከተቀበረበት አፈር ሳንወጣ ይህን ሁሉ መስዋዕት እንድታስከፈለ ፍቅራችን እና ስለ ሁሉም ነገር ቃል ግባል። ቃል ስጪ፣ ቃልሽን እፈጽማለሁ። ላልከዳሽ በፈጣሪ ስም ቃል ገባል። ቃል ገብቼ ላገባሽ ቃል ገባለሁ። ቀለበት ልሰርልሽ። ጃምቦ፣ እነዛ ተከራዮች ከመጡ ጀምሮ አይቻቸው አላውቅም። አሉ ለመሆኑ? ሳይነግሩን ለቀውም ከሆነ እስቲ ቤቱን አየት ታርገው። ፈረሴን ጫኑል ያንን ጥቁር ቦራ ጠላቴን ገድዬ እመጣለሁና። ጃምቦ በልደናል። ቀኑ የተረፈች ነች ብላ እናንተኛ ቅረቢ። ትንሽ ነች አትበቃን። ይልቅ ብላ እናንተኛ እንዴ! እኔ ጠፋው። ምን አድርገሽ ብታስብኝ ነው? እንዴት ነው አንቺን ጥዬ ብቻ የምበላው? ብሌኒ አንቺ ቤልኝ። እሺ በኝ አንቺ ቤል። ስንቴ ሙት አልበላም ነው ብሌኒ ሙች እኔም አልበላ እና ባዶ ወደንልተኛ ነው። ተይ ይኸው በኋላ ሌሊቱን ራብ ይሞሸልቅሻል። እምቢ ካልክ እንግዲህ የምደረገን አብሮ ተበልክ ተንበርከክ ምንድናችሁ? ለምን ቤት ተከራያችሁ? ለምን? ታዲያ 20 ቀን ሙሉ በር ዘግተ እንደ ሌባ ማታ የምትመጣው ለምንድን? ቀን ስራ ፍለጋ ወተን ወንድ ማታ ስለምንገባ ነው። ምንድነው ስራችሁ? እሺ ያላችሁ ነው። አምጡ። ጨምር። ከአገር ቤት ይዘነው ከመጣ ነው
የቀረልን ሰው ብቻ ነው። የእውነት ምንም የለንም፣ ምስኪኖች ነን። አገኘኋችሁ። እኔ ደግሞ ስጠፉ ጊዜ ልሰልላችሁ ብዬ እኮ። ለማንኛውም እንተዋወቅ፣ ጃሞ ይባላል። ምን ነው ፈራችሁ እንዴ? ስለተዋወቅኳችሁ ደስ ብሎኛል። እኛም ካቀረባችሁኝ ጥሩ ጓደኛችሁ ይሆናል። ምን ነው ስራ አጣና ምትሉ? ሰምቻችኋለሁ። ጠዋት እኔ ነኝ አለ እሳት የላሰ ደላላ ገይዣችሁ ይላል። እጭ በቃ ልሂድ። ባዶነች በቃ አትፍርኝሽ። ብሩንም በቃ እሺ፣ ቻው፣ ደህና ደሩ። አገኘኋችሁ። ተጫዋች ነኝ ብያችሁ የለ። ደናደሩ እንደምን አመሻችሁ? እኔ የምለው ቤት ውስጥ እየኖራችሁበት ነው? ምን አለመገጣጠም ሆኖ ነው? እኔም ለነገሩ አይመቸኝም። ለምን አትሉም? ለምን ለምን ማለት ጥሩ ነው። ለምን አትሉም? ለምን ታውቃላችሁ፣ እኔ በወጣትነቴ እስከ ቅርብ ጊዜ ድረስ ማታ ማታ ዘፍናለሁ፣ ቀን ቀን ደግሞ ተኛለሁ። ለምዶብኝ፣ ለእኔ ቀኑ ማታ ነው፣ ማታው ደግሞ ቀን ነው። አዎ፣ አሁን ወዴት ነው? ስራ ልፈልግላቸው ደላላ ገይዣቸው እየሄድኩ ነው። ይሁን፣ በሉ ደህና አደሩ። ምንድን ነው አንቺ? ምንድን ነው? ማን ነው? ምንድን ነው? አይ እኔንም አጉል እንዳያደርገኝ ይሄ ሰው። የኔ ልጅ ረጋ በል። የኔ ልጅ ልጄ ልጄ፣ ገላግለኝ ብላ ነው ሳላውቅ በመካከላችሁ የገባሁት። ይቅር በለኝ። ምንድን ነው አንቺ? እኔ ተጨነቅኩ እኮ ልጄ። ምን ሆነህ ነው? እንደው የዘመኑ ሴት እኮ። ወይኔ ወይኔ ወንድሜ፣ ለብቻችን ሆነን ማውራት እንችላለን? እኔ ጋር እንግዲህ ቤቷ እቺ ነች። ስራሽ የሚሆነው እንግዲህ ማታ ማታ ነው። ቀን ቀን የሚሰራ ቢሆን ይሻላል። ማታ ማታም ከሆነ ከሱ ከጓደኛ ጋር አብረን የምንሰራ ቢሆን እመርጣለሁ። ትመርጫለሽ? እመርጣለሁ። ኧረ እባክሽ እውነት። ሂጂ ውጪ፣ ሂጂ ውጪ። ኧረ ወንድሜ። እሺ ይሁን፣ በቃ ይሁን፣ እሰራለሁ። ስራውን ዛሬ ትጀምሪያለሽ። ስራውን እየሰራሽ ሌላ ስራ ፈልግልሻለሁ። ለጓደኛሽም እንደዛው ሀሳብ አለሽ? አሁን ስቆጣት የነበረችው ባለቤቴ ሳትሆን ዘመዴ ነች። ለእሷ ከማይሆናት ሰው ጋር የፍቅር ግንኙነት ጀምራ ተይ ስትባል አልሰማም ስላለች ይሄን ያስለቀሰ አይደለም እርሶንት። እኔ ደግሞ ምን አደረኩ? እቺ ሄደችው ዘመዴ በጣም አናዳኝ ስለነበረ ራሴን መቆጣጠር እንኳን ከብዶኝ ነበር። ልክ እርሶን ሳይ ግን እንዴት ሁሉ ጥሎኝ ጠፋ። ምክንያቱም ላጣው ማልፈልገውን ግን ያጣሁትን ሰው ያገኘው መሰለኝ። አልገባኝም። እኔን ታውቀኛለህ? ነፍሱን ይማርና ቁርጥ እርሶን የሚመስል
ታላቅ ወንድም ነበርኝ። ምን ወንድም ብቻ አባትም ጭምር ፍኮኔን። አዎ፣ ጸጉር አበጣጠሩ፣ አለባበሱ፣ ቁመናው፣ አካሄዱ፣ ቁርጥ ጥርሱ። አይዞ ለቦክስ ውድድር ውጪ ለአንድ ዓመት ቆይቼ ስመጣ ለዚህ ደረጃ ያበቃኝ ለጣሙት ወንድሜ አባቴ ክፉ ሞት ነጠቀኝ። አቤት በለኝ ወንድም ጋሽ፣ አቤት በለኝ። እኔ ደርቤ ነኝ። እኔ እንደ ወንድሜ አቤት በለኝ። አቤት። ፈጣሪ ሐዘኔን እንድረሳ እርሱን ሰጠኝ። በሚወዱት ፈጣሪ ይዩታለሁ። ካሁን ወዲያ ልክ እንደ ወንድም ሞት ሆኖ እሺ፣ እሺ ወንድም ይሁን። ተነስ። እሺ አልኩ እኮ በቃ ተነስ። እሺ አንጀቴም እንደበላ አሁን አሁንም ከአንድ እናት የተወለድን ያህል እየተሰማኝ ነው። ማን ነው የእናት ስም? ወዱ ጋሼ በጣም ተጫዋች ነው። እንደውም ከአሁን ሰዓት ጀምሮ አንተ ነው በለኝ። ከበለካ አንቺ በለኝ። ወዱ እንደዚሁ ቀልደኛ ነበር። እኔ ቀልደኛ አይደለሁም፣ ዘፋኝ ነኝ። ቀልድ አልወድም። አደል አደለም የሚባለው ለምን ነው የሚባለው? ለምን ያው እስከ ነገ ብያለሁ፣ ከዛሬ ጀምሮ ግን አለ። ወንድሜ ለምንን አትጥላ። ለምን ውስጥ እውቀት አለ፣ እውነት አለ። ለምን ስትል መልስ ታገኛለ። ለምን አትልም? ተናገሩ። የማታ ስራ አይሆንም አሉ እና ልብሰግኝ። ቆይ ስማኝ፣ የቤት ክራይ የምንከፍለው ብር አለን? ይህንን የተለመደ ማስፈራሪያሽን ተይኝ። ኧረ ተውኝ ባካችሁ፣ ልተኛበት። ኧረ ተኝቼ ደክሞኝ ነው ሙሉ። ኧረ ባካችሁ፣ ኧረ አንናናቅ ባካችሁ። ሻንጣችሁን ይዛችሁ ጥሪ ውጡልኝ፣ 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 ውጡልኝ። አገኘኋችሁ። እናንተ ግን የመጣጣ አለባችሁ እንዴ? ምንድን ነው የሚያጨቃጭቃችሁ? በማታው ጉዳይ ነው። የማንም ሰካራም ሲጎነትላት እንዳመሸ እራሷ ተናግራ ዛሬ መሄድ ማለት ምን ማለት ነው? እሱን ተቋቁሞ ይሰራል። ስንቴ ምን ያገኘው ጉርሻ እኮ ይጠቅመናል። እንዲሆነሽ የምታመጪው ጉርሻ በአፍንጫ ይወጣ። በአፍንጫ ከሚወጣ ሌላ ሀሳብ አምጣ። ኧረ እኔ ምንም አላመጣ። እንግዲያው እኔ ላምጣ። በልብሩ ላምጣ። በዚህ ብር ሄጄ ኮረፌ ልጠጣ። ጃምቦ አገኘኋችሁ። በዚህ ሰዓት ቀልድ ጃምቦ። እሺ ቁም ነገር፣ እኔ ሚዛናዊ ሀሳብ አለ። አንተ ጉንተላ ነው አይደል ያልከው? አዎ። አንቺ ደግሞ ጉርሻ። ለምን እንደዚህ አናደርግም? ለካ ታውቀዋለህ። የማታውቀው ይሄ የመጀመሪያ ብየው የመጨረሻም የሆነው ልጄ ነው። ስምንት ልጅ በለው። እናቱ ስራህ ሚስት ይሁን ብላኝ ጥላኝ ኮበለለች።
ጃምቦ ወንድሜ ነው ተዋውቁ። እኔም አላቋጉት ኬት መጣ። ጃምቦ በጠፋ ጎት አትከራከር፣ አምኛለሁ እመን። ደክማቸዋል አስገባቸው። እነዚህ ደግሞ ምን የነበሩ ምኖቼ ናችሁ? ንገሩት። ጃምብዬ ተከራዮች ናችሁ? አዎ። እህትና ወንድም? ፍቅረኛሞች ነው። ተማሪዎች ናችሁ? ስራ ፈላጊ ሁለታችሁ? አይ እኔ እንኳን ለጊዜው ትንሽ አነስ ያለች ስራ ጀምሬያለሁ። የስራ ትንሽ የለውም። ምንድን ነው? መስተንግዶ ነው። የማታ ስራ ከባድ ነው፣ በተለይ ለሴት ልጅ በጣም በጣም። እኔም ከፍቅረኛ ጋር እንደዚህ አንድ ላይ ተከራይተን እንኖር ነበር፣ ግን ፍቅር ብቻውን ዳባዩ ነው። ኑሮ ደግሞ ተወደድ፣ ሳንወድ በግድ ተለያየን። ግን ምን ያደርጋል፣ ያኔ ያሸነፈንን ኑሮ ዛሬ ሳሸንፎ እሷን ኬት አባቴ ላገኛት? የረሳሁትን ታሪኬን አስታወሳችሁ። የእኔ ታሪክ እንዳይደገም ስራ ብሰጣችሁስ? ደስ ይለናል፣ በጣም ደስ ይለናል። አሁን ትንሽ ደክሞኛል። ወደ በኋላ እንገናኝና እናውራ። ስራውን ተስማምታችሁ የምትሰሩ ከሆነ ስራው እስኪጠናቀቅ ድረስ በሳምንት 2000 ብር ከፍላችኋል። አጠቃላይ ክፍያ ደግሞ 30000 ብር ከፍላችኋል። ለስራው የሚያስፈልጉትን እንደ ስልክ፣ ልብሶች፣ ለቤታችሁ የተለያዩ እቃዎችን አሟላላችኋል። ስራው ምንድን ነው? ስራው ማፋታት። ማፋታት? ማፋታት? ማፋታት። አይዞች፣ አትደንቅ። እነዚህን እንድታፋቱልኝ የምፈልጋቸው ሰዎች እኔ የሴቷ ዘመድ ነው። ውጭ ሀገር ለቦክስ ውድድር አንድ አመት ቆይቼ ስመጣ እቺ የምታዩት ዘመዴ ከዚህ ሰው ጋር የፍቅር ግንኙነት ጀምራ ጠበቀች። የእሱ ቤተሰቦች ደግሞ ከእኛ ቤተሰብ ጋር በደም የሚፈላለጉ ናቸው። ትንሽም ያልተማሩ ስለሆነ በቀል ምናምን ያስባሉ። ያ እንዲፈጠር ደግሞ አልፈልግም እንጂ ልጁን ለማስገደል ኃላፊነት የወሰድኩት እኔ። ልጅቷን ተይ ቢሏት የምትሰማ ነገር አይደለችም። ስለ ጉዳዩ ምንም የምታውቀው ነገር የለም። እና ለዚህ ነው በሆነ ምክንያት ለማለያየት የፈለግኩት። ልጁን ማስገደል ያልፈለግኩት ቤተሰቦቹ እንጂ ልጁ በጣም መልካም ሰው ነው። እና ለዚህ መልካም ሀሳብ እንደምትረዱኝ ተስፋ አድርጋለሁ። ያ ካልሆነ ግን ለእናንተ ልከፍል ያሰብኩትን ገንዘብ ልጁን አስገድልበታል። ይህ ስራ ይቅርብን። ሀሳብ ከቀየራችሁ ግን አሳውቁ። አይመስለኝም። አንቺ አንድ ሀብታም ሰውዬ በጣም ወዶሻል። በቃ ተመቻችሁ፣ አብረሽ ኮንሽ ህይወትሽን ለውጥልሻል። እዛ ጋር የምታየው እጮኛዬ ነው። እኔን ለመጠበቅ ነው የተቀመጠው። ስለሚጠብቀኝ ብቻ ሳይሆን ስለምታመንለት እንደዚህ አይነት ነገር አላደርግም። ያምሻል። አሁን እንደዚህ ስትይኝ ጆሮዬ ነው አሞኛል። በአንድ ልታነጉ ነው እንዴ? ወይ ድገሙ ወይ ለሌላ ደንበኛ ቦታውን ልቀቁ። አንዳንድ ድገሚ። ስንቴዋ የነበረኝ ጉርሻ በጠጣችሁት ምሪንዳ እና ድራፍት አልቋል። በቃ ከዚህ በኋላ እንዳታሱ። እሺ እሺ፣ ችግር የለም። ምነው የሴት ዳሌ ይነካል? ነውር እኮ ነው። እሺ እዚህ ማይ
ዜጋ አይደለሁም እንዴ ነው ለሁለቱም ይደበድቡኝ? ይኸው ጥርሴ ወልቋል። ኢትዮጵያ አይደለሁም እንዴ ለሁለት እኮ ነው የደበደቡኝ። ያሳክሙኝ አለበለዚያ አከሳለሁ። መቀመጫዋን እንዴት ይመታታል? እና መቀመጫ ተመታ ብሎ ማጌጫ ማላመጫ ይመታል እንዴ? በቃ ይክሰሰን፣ ግፋቢን መታሰር ነው። ኧረ አይሆንም እንዴ! ዋ ብንስማማ ነው ይሻላል። ተውተው ብትስማሙ ነው ይሻላል። እሺ ስንት እንቀጣ? 3000 ብር። 3000 ብር በሶስት ቀን ውስጥ አሁን ከየት አምጥተን ነው የምንከፍለው? ተናገርኩ፣ የማታ ስራ አይሆንም ተይ ተይ አልኩ። ይሄ ሁሉ ጣጣ በአንቺና በአንተ ሚዛን ያሳብ ምክንያት አንድ አሳመጠ። ካጣን ካጣን መታሰር። ማን ጃምቦ ማን አስገባችሁ? ካራጎባዝ እምኑ ደግፈኝ። እምነው አረጎበዝ እምነው ደግፈኝ። አባዬ ደግሞ ከዚህ በላይ እንዴት ነው የምደግፍ? አረጎበዝ ለምን እሱ ስራ አንሰራም? የቱ መፋታቱ? አዎ ታስረ ከሚሆን አይብስም። ልናማክር ፈልገን ነበር። ምንድን ነው? ተስማምተናል። ደስ ይላል፣ ደስ ይላል። ስራው ሚስጥር ከእናንተ ውጭ ማንም ማወቅ የለበት። ስራችንን መጀመር እንችላለን። እነዚህን ሰርከስ የሚሰሩትን ወጣቶች የሚረዳው እሱ ነው። ማ ተፋቹ? አዎ አሁን ይመጣሉ። ሰው በሳት እንዴት ይጫወታል? እንጀራ ሆኖባቸው ነው። እነዚህ ሁላችሁ መጡ። የምታፋቱልኝ እነዚህ ነው። ባህሪያቸውን ስላጠናው የት እንደምታገኛቸው ምን ማድረግ እንዳለባቸው ሁሉ ነገር ነግራቸዋለሁ። ከዛ በፊት ክፍያችሁንና ማሟላት ያለብኝ ነገር ሁሉ አድርግላችኋለሁ። ማር ነገ እኮ ስራ የምንጀምርበት ቀን ነው። ስለዚህ እየተጋገዝን እናፋታለን አይደል? ቅርብለን ከስር ያመለጥን መስሎሻል? ትልቅ የኃጢአት እስር ቤት ውስጥ ነው የገባነው። ኃጢአት እኮ አይደለም። አይ ጽድቅ ነው። ስራችን ማፋታት ብቻ ሳይሆን ነፍስን ማትረፍ እኮ ነው። አስበው እስኪ። ቆይ ይህን ስራ እኛ እሺ ብለን ባንሰራ ኖሮ በእኛ ምክንያት የሰው ህይወት ሲያልፍ? ይህን መጀመሪያ ለምን አላሰብሽውም? ደግሞ ማንኛውም ውሸት ምክንያት ካዘጋጁለት እውነት ይመስላል። እሺ ብላ ማሬ። በቃኝ። ጠግቤያለሁ። አንቺ ብኝ። እኔ ጠግቤያለሁ። ጉረሳት ማርም መለስ ከዚህ በኋላ እና ተርፎ ይደር መርዶ አለ። መርዶ? የተደበደበው ሰውዬ 3000 ብር አይበቃኝም፣ ገንዘብ ካልጨመራችሁ ክሱን ቀጥሏለሁ ሲል ሁለት ጥርሱን አረገፍኩት። አገኘኋችሁ። አማረብ መስሎ ወሩሬለት መጣሁ።
በአጭር ጊዜ ውስጥ ሁሉ ገንዘብ ያስገኘውን ስራ እንድትነግሩኝ ይፈልጋል። ምንድን ነው ስራችሁ? አይጣፍጥም። ያቺኛዋ የድሮ አፍርፍር ነበር የምታፈጥ። በቃ ይሰራላ ይሰራላ። የሚጣፍጠውን ጨዋታ ቀጥሉ። ጃምቦ ደግሞ ምን በቃ ምን ስራ ስራቹ ምንድነው? ስራ ማስጀመር ጉዳይ ማስጨረስ ማ ጉዳይ ማስፈጸም ማስጨረስ ይሄ ወሳኝ ሰዓት ላይ ደርሰናል። አሁን በመሰጣችሁ መመሪያና ትዛዝ መሰረት ገብታችሁ ግንኙነት ትፈጥራላችሁ። አንቺ ከዚህ በኋላ ለሚኖርሽ ግንኙነት የስነ ልቦና ባለሙያ ትሆኛለሽ። አንተ ደግሞ ከሷ ጋር ላለህ መቀራረብ ዳንሰኛ ነህ። ዳንስ? አዎ። አንችልም ብላችሁ ካሰባችሁ አትችሉም። እንችላለን ካላችሁ ትችላላችሁ። ከእያንዳንዱ እንቅስቃሴያችሁ በስተጀርባ እኔ አለ። እናንተ የሚጠበቀው በተጠንቀቅ እንደቆመ ወታደር ያልኳችሁ መፈጸም ብቻ ነው። ተግባባን? በሚገባ። አሁን ገብታችሁ ባልኳችሁ መሰረት ትውውቅ ትፈጥራላችሁ። ይቅርታ ወድሜ፣ መልካም ፍቃድ ከሆነ ላስደስታት። ማለቴ ላስደንሳት። ኦ ማይ ጋድ፣ እሱ መደነስ አይፈልግም። እኔ ደግሞ አይ ላይክ ዳንስ ፕሊዝ። ይቅርታ። አቤት። ቅድም ስነ ስርዓት አጣው እንዴ? ከገባሽ ለምን ጠይቅኛለሽ? ምን ላርግ? ቤቢ በጣም ተመችቶኛል። ሌላ ጊዜ በሰፊው እንገናኝ። ደስ ይለኛል። አዎ ቴንክ ዩ። ስልክህን ሰጠኛለህ? ወይኔ ስንት ነበረው ቁጥሬ? እንዴ ስልክህን በቃልህ አታውቀው? አይ እንትን ቁጥሩ አዲስ ስለሆነ ነው። ኢትስ ኦኬ፣ እኔ ዳይል አድርግልህ። ቴንክስ አይ ጋት ዩር ነምበር። ስምህ ማን ነው? ስንቴ ዳንሰኛው ብለሽ ያዥው? ኦ ማይ ጋድ ዳንሰኛ ነህ? ፕሊዝ ፕሮሚስ ግባልኝ፣ ኔክስት ታይም ዳንስ ታስተምረኛለህ። በጣም ነው ዳንስ የምወደው። በደስታ። ቴንክ ዩ።
እንግዲህ ያለኝ አማራጭ ይሆነ። አረው ኦ ማይ ጋድ አንተ ባለጌ እኔን አስቀምጠች ይታረጋል አይደል? ለምን ሩም አትይዝም? ሩም በደንብ ይዛ ይሻላል። ኖ ሊሊ እግሯን ኪፕ ኳይት ሊሊ ይቅርታ። በኔ መጣ ችግር ውስጥ ገባረ። ግድ የለም ባሪዋን እግዚአብሔር ይማርሽ። ብሌን ይባላል። ክንፈ ስልክ አስፈላጊ ነው። ስነ ልቦና ስለሆነ ያጠናሁትኝ በፍቅር ዙሪያ ላማክር ልረዳ ፈልጌ ነው። ሲርውስጤ ምሽታችን የተሳካ ነበር። ከዚህ በኋላም ሁለታችሁም የጀመራችሁትን ስራ አጠናክራችሁ መቀጠል። ግን እኮ የኔቱ ፈጽሞ እብድ ነች። አሁንም ከሱ ጋር ያለች አይመስለኝም። ቀርበ እንዲለያዩ ማድረግ ነው ያለብ። ዳንስ ያስተማርካት ለዛም የሆን ቦታ ደግሞ ነው ያዘጋጅቻለሁ። እኔ እኮ ዳንስ አልችልም። ባይሆን ውዝዋዜ እስክታ ሞክራለሁ። አይሆንም። ዳንስ ነው የምትወደው? እንዴትም ብለ ዳንስ ተለማመድ። ትንሽ የሚከብደው ያንቺ ነው፣ ምክንያቱም ልብ ውስጥ ይጠፋ ስለሚወዳት። እሱ ነው አንሽና ወር። ሄሎ ምን አለሽ? ቅድም በተፈጠረው ነገር ፍቅረኛዬ ስለጠረጠረችኝ ምንም አይነት ግንኙነት እንደሌለን ተገናኝተን አስረጃት ነው ያለኝ። አግኛቸው እንዴት ነው ስራው? ማስማማት ነው ወይስ ማፋታት? በቃልሽ ተገኝተሽ ነው ሁሉን ነገር ማድረግ የምችው። በአንዴ ደግሞ የሚሆን ነገር የለም። እንዴት አደራችሁ? እንዴት አምሮብሻል ጃል? ተውበሻል አሎ አንተ ደግሞ ፈነዳ ልበል? ፐርሰናሊ ፊዚካሊ አውቶማቲካሊ የብ የባ በሉሽ። እናንተ እንደተነጋገር ነው። እስኪ ሁሉንም ነገር አስረጃ። በመጀመሪያ ዝጊ ስቱፒድ ሽቴድ። ሲጀመር ምን ልታደርጊ አጠገቡ ወደቅሽ? አጋጣሚ ሳይ ዋት አጋጣሚ ከመጌ አስረዳት። ከዚህ በኋላ አጠገቡ ትደርሺና እንደዚህ አድርጌ አጣፋሻለሁ። ሊሊ ያምሻል እንዴ? ያምሻል እሷን ስለነካውብህ አንጨረጨረ? ኦ ማይ ጋድ ኦ ማይ ጋድ ዶንት ተች ሚ። እንዳትዋረድ ትነካኝና ዋይ ብዬ ጮኬ የሰው መሳቂያ መሳለቂያ አደርግሃለሁ። ሊሊ ፕሊዝ ብሌን በጣም ይቅርታ። ችግር የለውም። በቃ ከዚህ በኋላ ባንገናኝ ብንገናኝ በመጥፎ ነገር እንድንለያይ አልፈልግም። በጣም ስለ ንቦና ይርዳታሽ ያስፈልገኛል። እሺ እና እንዳልኩ ጃምቦ ስራዬ ልጅቷን ዳንስ ማሰልጠን ነው። ግን በምንም ምክንያት ዳንስ አለመቻሌ ማወቅ የለባትም። ደግሞ ካሁን በኋላ እሷን ለማግኘት አብረን ስለምንሄድ ይሄ
አገኘዋችሁ ሰራውላችሁ የምትለው ነገር አይሆንም። እናንተ እኔ ዳንስ አለማማጅ ነው ማለት ነው? እንደነሷለነ ታዲያ ባለፈው ለምንድነው ስጠይቃችሁ ጉዳይ መግደል ጉዳይ ማንሳት ጉዳይ ማፍረጥ ምናን ብላችሁ ይዋሻችሁ? ለምን እነቱን አልነገራችሁ? እኛ የሚያወቅነው አሁን ነው። ዝርዝሩ እንደውም አጠይቀኝ እና ማወቅ የለብኝም? የሄድሽበት ነገር ተሳካ? አንድ አረፍተ ነገር ሳልጨርስ ላሰችኝ። ላሰችኝ ምን ማለት ነው? በጥፊ መንጋጭ ላይ ናዞረችኝ። መታችሽ እንዴ? እኔ ጠፋው። ራስ ምታቱ ሊገለኝ ነው። ጥሩ ጥሩ ነው። ጥሩ አሁን ሄደላት የለ? እርግበኝ! ምን እያረክ ነው? ብሌኔን እኮ ነው በጥፊ የመታቻል። እና ይህን ቲማቲም የመሰለ ጉንጭ እንደ መሳብ በጥፊ ትማታለ? የታባቷ ተበቀልኳል። ለምን ስሜታዊ ሆኜ ነው? ትልቅ ስህተት፣ ዋጋ የሚያስከፍል ትልቅ ስህተት። ትልቅ ስህተት ነው። አሁን እንዴ ልታገኛት? እኔ እንጃ እንጃ። ይሄ የወጣው ገንዘብስ መቀልድ መለቅ ይመስላል? አሁን ቶሎ ታረቃት፣ ምክንያት ፈልገ ታረቃት። እዚህ በኋላ እንደምትልይ ሆንክ ስራህን ስራ አለዛ አላለፈስኩ ያለችኝን ሁሉ የተቀበልኩ ስራዬን እሰራለሁ። ይሄን ባታረግን አንተ ነርግ። ከነኛ በእሳት ከሚጫወቱ ሰርከሰኞች የባሰ እሳት ውስጥ የገባ ነው እኛ ነን። ይልቅ ደውልና ታረቃት። እቺ መረን ምን ልበላት? ይቅርታ ነው አለቀ። አዎ መለማመጥ አያስፈልግም። አንተ ግን ተመችቶኛል ስላልኩ ፍላጎቴን የሚያሟላልኝ ሰው አገኘው ስለኔም በጥፊ ይቅርታ። ሊልዬ ስታረፍጅብኝ እኮ ተናድጄ ነው። እኔ ዳንስ ሳሰለጥን የሚያረፍድ ሰው አልወድም። ቢሆንስ እኔም በጥፊ አይ ፌር። ይኸውልሽ እናቴ ሊልዬ፣ ማርፈድ አይደለም መቅረት መብትሽ ነው። እንደው አፈር ስሆን ይቅርታ ብቻ ነው የምፈልገው። እንደው የዛን ቀን እንደው ምንወጀን በቆረጠው። ይኸው አሁንም እኮ ተጸጽቼ እኮ ነው አይኔም በጨዋ ጥቤ ይቅርታ ልልሽ የደወልኩት። ሰይዋት እኔን ይቅርታ ለመጠየቅ አይንህን በጨዋ ታጠቅ? ጋሽ ራሴን እስክቀጣ አዝኛለሁ እያልከኝ ነው? አዎ እኔ ግን ይቅርታ ላደርግልህ የፈለግኩትን ነገር ከቀጣው በኋላ ነው የምታረቅ። ምንም አይነት ቅጣት ቅጭኝ፣ ብቻ ይቅርታ እንድትይ ነው የምፈልገው። እሺ ቻው። እንዲህ መከላከል እያ ምን ነው ብለኝ? ምን ነው የቀን ነው መስሎ ነው? ኧረ አልመሰለኝም፣ ቀንቻለሁ። እንዴት ነው ግን አንተ የምትል ለማመጣት ድንቄም እናቴ ከፈለክ ለመገደል አትገቡ። ስራ እኮ ነው። ቢሆንስ ምን ማለት ነው? ምንም ቅጭኝ ስትላት ምንም ብትልሽ ስትላት ነው? ምንም ማለት ምን ማለት ነው? ምንም ነዋ። ምንም ማለት ነው ምንም ነዋ። ምንም እንዴ? እኔ ጠፋው። ሀሎ ሊልዬ፣ እንትን ምንም ቅጣቱ ምንድን ነው? ይበለኝ። በስራዬ የስራዬን ያገኘሁት ይበለኝ። ይሄ የመጀመሪያ ቅጣት ይሆናል። ሌላም ቅጣት አለው? ከንፈሬን ሳመኝ። ይህማ አይሆንም። ባይሆን ሌላ ቅጣት ቅጭኝ። ታዲያ እኔ የእሱን ቅጣት ልቀጠዋ? መሳሙን እምቢ ካልክ ምንም ነገር ብጠይቅህ እምቢ ላለማለት ቃል ግባ።
መሳም ይሁን እንጂ የፈለገውን ቅጭኝ። ብሌን የትሙት ደሞ ማነች ብሌን? ብሌን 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 ያይኑን ብሌን በጣም ነው የሚወደው እና ሲምል ብሌን ትሙት ብሎ ነው የሚምለው። ለዛ ነው ሆዝ ደስ ማነ ይሄ? እኔ ልክ ስንቴ እንዳንቺ ዳንስ የሚያስተምረኝ ልጅ ነው። ይገርምሻል በጣም ጎበዝ ዳንሰኛ ነው። ከዚህ በኋላ አብረን ትሆናለህ አይደል? በሚገባ። የት ነው? እኔም ወስድህ ቦታ የትም ቢሆን ቃል ገብተሃል። ሸቀልድ መለቅ ይመስላል። ፍቅር ከፈጣሪ የተሰጠ በጋ ነው፣ ጸጋ ነው። ምን ለማለት ፈልጎ ነው? ፍቅር ከፈጣሪ የተሰጠ ጸጋ ነው ለማለት ፈልጎ ነው። ከእጮኛ ጋር እንዴት ነው እርቅ ፈጠራችሁ? ታርቀናል፣ ግን አሁንም ሰላም አይደለንም። በእኔ ምክንያት ነው ሰላም ያልሆናችሁት? አዎ፣ ከዚህ በፊትም ግን ሁሌ የምንጋጭ ነበር። ጸብ ላይ እና ለእሷ ልጃችን ነው። ሁለታችንም የተለያየን ሰዎች ነን። ታዲያ እኮ ሁለታችሁም የተለያያችሁ ሰዎች ከሆናችሁ አብራችሁ መሆናችሁ ለሁለታችሁም ጉዳት ነው። ሰላም አደርጋለሁ አይደል እንዴ ያልሽኝ? ታፋችኝ ነው? አረ እንደው መለየትማ የለባችሁ። አዎ፣ ወደ እኔ መስመር እንድትመጣ በምፈልገው መንገድ ለመቅረጽ እየሞከርኩ። ቆንጆ ቆንጆ ነው፣ ትመጣለች። ያንተ መስመር ምንድን ነው? ትምክህት አይሆንብኝና እኔ ሰዎችን በመርዳት ሰላማዊ ህይወት እርጋታ ባለበት አካባቢ መኖር ያስደስተኛል። እሷስ? ወደዛ ካስጠጋጀስ ሪላክስ አድርግ። እዚህ ምን ልናደርግ ነው የመጣ ነው? ሰይ ዋት ልቅም ነ ጫት። ፕሮሚስስ ፕሮሚስ። ባይሆን ጃምቦ እንዳይደብረው። ደበረህ እንዴ? አረ እኔ በጣም ተመችቶኛል። ቴንክ ዩ። እኔ ግን አልተመቸኝም። አንተ ብትስማማም ባትስማማም ኢትስ አ ፕሮሚስ። ስለዚህ ይሄ ነገር ባታደርግ አይ ስዌር ቱ ጋድ ሁለተኛ አይንህን አላየውም። ትስማማለህ አትስማማም? ሸቀልድ መለቅ ይመስላል። እሺ ቴንክስ። ኤኒባዲ ዴር? አረ እባክህ እንዴ! አይኔ እኮ ሊወጣ ነው። አረ እባክህ! ወይኔ ጉዴ! ለካ አንተም አይን የሚፈጠው እንደዚህ ሁሌ እየቃምክ ነው። እባክህ አይደለም፣ አባቴ ድሮ በቃመው ተፈጥሮ ያወረተችኝ ምርቃና ነው። እንዴ ምላስህን እኮ በጥሰ ልጥለው ነው። እስቲ ረጋ በል እንዴ! ተቆርጦ ቢወድቅ ይሻለኝ ነበር። በቃ ሻውን ተረጋ፣ ተረጋጋ፣ ተረጋጋ። ተረጋጋት አልቻልኩማ። እና ምን ከዚህ ከጭንቅላቴ ጀምሮ በዚህ በጀርባ ያርጎ ታፋይ ድረስ ውድር እያደረገኝ። እንደምን አደራችሁ? ወይኔ ጉዴ! ምንድን ነው አንተ አይንህ ፈጠጠ? ወጣ እንጂ እንደ ጥንቸል ጀርባህን ሁሉ የምታይን እኮ ነው የምትመስለው። ያው በሉት። ምንድን ነው ጃምቦ? ይቺን ሙድኛም አልፈናታል። መርቃኞች፣ የበለጨ ምርቃናት ወይስ ቀላቅላችሁ ነው የቀማችሁት? አቦ ሚስማር ነው? ወንዶ ነው? ባሻ ነው? ቆዳ ነው? ናሽፍ የውራጌው ነው? መታ መታ ሉሉ ዘጭ። እኔም በልጅነቴ ቅሜ ያወጣኋት ዜማ ትዝ ትለኛለች።
አንደኛው ላንደኛው ገንዘብ አበደረ ገንዘብ የወሰደው እንደሄደ ቀረ ይህን መንገድ ይዞ ሄፓ ጥርጥር ተስፋፋ ተበዳሪ ቢሸሽ አበዳሪ ጠፋ ሄፕ ሄፓ ሀፕ አለ ስማ በቃ ረጋ በል በቃ ፈታ ብለህ ግባ ይኸውልህ ምርቃናችንን እኔም አንተም ስራ ላይ እናውላት ገባ ፈታ በል ማር አመሸህ እኮ ተታረቃችሁ አዎ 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 ምን ሆነሃል ምን ሆንኩ አይኔ ፈጠጠ ጫፍነሃል ምላስ ምንድን ነው ምን ሆነሃል ዮንኮን ነገር አትናገርም እንዴ ምንም አልሆንኩም ልስደብቀኝ ትፈልጋለህ ንገረኝ ፋንቻ ቅጣት ነው ብላ ጫት አስቀምጭኝ ጫት እኔ አልፈለኩም ነበር ካልቃምክ ሁለተኛ ታገኘኝም ምናምን ስትል ስራው እንዳይበደል እንዳይበደል ብለ ጫት ቀመመጣ ጥሩ አሳልፈኝሽ ዞር አሳልፈኝ አልተኛም እንዴ? እንዳፈጠጥኳለሁ። በጣም ነው ያዘኩብህ። ቆይ አንተ የፈለገ ነገር ቢሆንም ቢያትልም እኔ አይደለም ቀመ ይሄ አዲሱ ልብስን ስለብስ እንኳን ደስ አይለኝም። ዱርዬ ሆንክ ነው የሚመስለኝ። ማሪ አንቺ ብቻ ይቅርታ አድርጊልኝ። አንተ ማክረፍ የምችል ይመስልሃል? ግን ሁለተኛ በፍጹም በፍጹም እንደው ከነገ ጀምሮ እኔ የምሄድበት ጋር አንቺ የምትሄጂበት ጋር እኔ እየመጣን መጠባበቅ አለብን። ደስ ይለኛል። ስለዚህ ነገ ጠዋት እኔ ጋር እንሄዳለን። አሁን ምን እንዳገኝ ይቻላል? አብራይ መሆን እንኳን አስፈልግም። ለትንሽ ጊዜ ተወት ብታረጋት እኮ ለሷ ፍቅር ምን ማለት እንደሆነ ይገባት ነበር። ተዋት ስል ላፋታችሁ ፈልጌ አይደለም። አሁን ለሰራው ያሰብኩትን ስራ እንድታገዘኝ ፈልግነም። እሷ ግን ፍላጎት የላትም። እኔ ከጎን ሆኜ እረዳሃለሁ። የምችለውን ሁሉ አረጋግልሃለሁ። መጣጊያቱ የጎዳና ልጆችን ሪሰርች አድርጌ በእናት የስብ ድርጅት መክፈት ፈልግ ነበር። ይሄ እኮ በጎ ሐሳብ ነው። ታዲያ በእውነት እረዳሃለሁ። እግዚአብሔር ያክብርልኝ። እንዴ አይኔ እያየ ምን ነው ብለህ ሰላም አይደለሽ? ሰላም ነኝ። ቺርስ። ይሄ እንደ ጫቱ አይደለም። ምንም አይልም። አንሳና ለጥጠው። ጃምቡ ደግሞ ያማል። አንተ ከፈለክ ጠጣ። ምን አታችንም? እኔ የኔ say what? I swear I got it. አይዴ አስተናጋጅ ድገሚን ደጋግሚን ያማል እንዴ? አይስ ወርቀር አሁንም እንጣላለን።
ድገሚን። ደህና አደርሽ? ደህና መሹ። ዛሬ ብቻሽን ነሽ? አዎ፣ ስንቴ ገና አልገባም። መታ መታ እያደረጉ ይሆናላ። መታ መታ? አዎ። ሉሉ ዘጭ ሉሉ ዘጭ ሉሉ ዘጭ ሉሉ ዘጭ። አዎ፣ ሉሉ ዘጭ መታ መታ። አታውቂም? ኧረ እኔ አላውቅም። ተደብቆ ነው የሚያደቀዋ። አልገባኝም። አይግባሽ፣ የገቡበትን መውጫ አጥተዋል። ደህና ዋይ። ደህና ደሩ። ሉሉ የእውነት እውነት፣ እኔ ዳንስ የሚባል ነገር ፈጽሞ አልችልም። ደንቡ መታይ አትምታኛ አልችልማ። አለመሸልም እኮ ኃጢአት አይደለም። ጃምቦ የመታኝ እኮ ነው። አደብደበኝ አልችልም። በቃ ብሌሬት ይገርምሻል። ብዙ ጊዜ የሚችሉ ሰዎች እኔ እችላለሁ አይሉ። እኔ እኮ እሱ ገርቶኝ ነው እንደዚህ ጎበዝ ዳንሰኛ የሆንኩት። አለን እንደ ፈረስ ጃምቦ፣ ፈረስ ነው የሚገራው። ውሸታ እንዴ አንተ ሰውዬ፣ ጉልበቴ ልሰብረው ነው እንዴ? ሌላው ሌሊ ያልነገርኩሽ ነገር ቢኖር እሺ፣ የእኔ ስራ ሁለት ሰዎችን ማፋለ እና ስራችሁ ፍቅረኛሞችን ማፋታት ነው? ነገርኩ አይደል እንዴ? ምንድን ነው አንተ? ምክንያቱንም ነገርኩ። ምንድን ነው ሊሊ ሊመስል ትጨቃጨቃለ? ውይ ውይ ሊሊ ውይ ሊቺ ቺቺ ቺቺ አት አትሹ ቢያት ጆካል ማሬ ተሰማ። እኔ ምን አሁን እንዴት ብዬ ነው የብሌንን አይን ማየው? ይኸው ጭራሽ ጠጥተህ መጣህ አይደል? ሳልፈልግ በግድ አጠጥተውኝ። ደግሞ አንቺስ ጠዋት አይኔ እያየ ተስመሽ ወሬን አታውራ። ደግሞ ስራ ክቡር ነው አልተባባልንም? እኔ ስራው እንዳይበደል ብዬ እኮ ነው እንጂ ሌላ ነገር ፍጠኝ። ደግሞ አንቺስ ብትሆኚ አይኔ እያየ በቃ ዝም በል። አርፈህ ስተኛ ከሆነ ተኛ። እኔ ግን ምንድን ነኝ? አረባም ሞዳትን ሚስቴን ፈክሬ ማስከፋ፣ አይኔ እያየ የተሳመችውን ሚስቴን ማስከፋ ሰካራም አምቡላ ምንኝ ነው? እሷ ግን በእኔ ስለማጨክን አሁን ትነሳና ትቆጣኛለች። ብሌን አይንሽ ፈጧል፣ መርቅነሻል እንዴ? አልጠጣ አልጠጣ እያልኳችሁ ማታ ተጣልተን ያደር ነው። አሁን እራሱ አኩርፋኛለች። ለምንድን ነው የምታኮርፈው? መጠጥ የምትጠጣው ለስራ አይደል እንዴ? ሄደም የነስራ መጠጣት ነው? አይ ማፋታት። ማፋታት
ማፋታት ማታ ሰክረ ለኔም ለሊሊም ቆስ ተቀባጥር አይደል እንዴ ያመሸው? ምን አልኩ በእናት ምን አልኩ? ምን ያላልከው ነገር አለ? ዳንስ እንደማትችል ስራክ እሷንና ባሏን ማፋታት እንደሆነ ዝም ብለህ ስትቦተረፋል ነበር እንዴ? እሺ ሷስ ምን አለች? ጧት እንነጋገራለን። ለነገሩ ብዙ ነው ወሬ ከኔ ጋር ነው ያወራው። እኔ ይሄ ስራ ቢቀርብኝስ? ቢቀርብንስ በል ቢቀርብኝስ ትላለህ እንዴ? እኔ ምንም በማላቀው ዳንስ ኦርኬስትራ ኪነት ምናምን ብለ እዛ ማቱስ ከተኝ ቢቀርብኝስ ትላለህ እንዴ? ቢቀርብንስ በል እንዴው ይቅርብ። ከዚህ በኋላ ምንም ይሄ ስራ ምንም በቃ እናቆመው ይቅርብ። እኔ ምን አቃጠለኝ? ለብሌን ነግራታለሁ። ይሄ ስራ ይቅርብ። ቀልድ ነው ይሄ ቀልድ ነው። ስንት ነገር የከፈልኩበት እንደ ቀላል አቁመናል ስትሉ አታፍሩ? እንዳታስቡት ይሄንን ያቆማችሁለት ስተንፋሳችሁን ነው ማቆምላችሁ። ያወጣሁትን ወጪ ከነኪሳራይ ትመልሳላችሁ። የምትከፍሉትን መስዋዕትነት ከፍላችሁ ስራዬን ጨርሱልኝ። አለበለዚያ ችግር የለም በቃ እንሰራለን አይደል? ስንቴ ይሄ ሳምንት ወጫችሁ ምን? እባክህ እነዚህ አንተ ቤት የተከራዩት ልጆች ለነሱ አስቤ ስራ ከሰጧቸውና ስንት ነገር ካወጣው በኋላ ስራውን ልናቆም ነው አይሉኝ? በጣም ስናድር ነው ዛሬ ወልኩት። አይጥጋብ ጥጋብ እኮ ድሃ አይጥገብ ከጠገበ መመለሻው ከባድ። ለምን አትለኝም? ደርቤ ደግሞ ለምን ብለህ አትበለኝ ብዬህ አልነበር እንዴ? ለምን? እሺ እና ዝም አልካቸው? እኔ ሰው ከወደድኩ ነው። ከጠላሁ ደግሞ ህይወቴ ታልፋለች እንጂ ኃይለኛና መጥፎ ሰው ነው። ከቻልክ መከራቸው። ስወድ እንጂ ከጠላሁ ሰይጣን ራሱ የሚቀናብኝ መጥፎ ሰው መሆኔን ንገራቸው። ዝም አልልም። በአንተ የመጣ ባይኔ የመጣ ነው። ይኸው ካገኘው በኋላ ምን ወጪ አለብኝ? በተገናኘን ቁጥር የምትሰጠኝ ገንዘብ ያንተ ውለታማ። ውለታ በዛብኝ ውለታ በዛብኝ ፒፒ ፓፓ ውለታ በዛብኝ ውለታ በዛብኝ። ምንድን ነው የምታልጎመጉሚው? ስታኮርፊ አንቺ ምንም ያላጠፋሽ ነው የምትመስይው። ስላከበርሽኝ ነዋ አይኔ እያየ ተስበሽ የመጣሽው። አንተ ስላከበርከኝ ነዋ ጥቅመና ጠጥታ የመጣሁ። እባክሽ ደግሞ እኔ ምንም አላረኩም። አንተ ካረከው አንጻር የኔ ምንም አያናድድም ካልሽ እንደውም የኔ አያናድድም። መቀመና መጠጣት ነው ምንም አያናድድም ከአንቺ አንጻር ሲታይ ነው? አዎ። እሺ ደህና ደር ደህና ደሪያ። ምን ታርጎ መጉማለሁ? ደፋ ይህን ስራ ካልጨረስኩኝ ማቆም አንችልም። ባክርደን የሁሉ ፍራቻ የቀጠራቸው አጎት ተብዬው ነው አደለ? አዎ። ለምን ቀጥቅጠን እንዲጠፋ እናደርገው? ቦክሰኛ እኮ ነው። ኦ ቦክሰኛ ጥሩ ነው። ግን እናንተን የቀጠራችሁ የሰው ነብስ እንዳይጠፋ አደለ እንዴ? የእናንተን ነብስ ማጥፋት እንዴት ያስባል? ሁሉም በራሱ ሲደርስ የተናገረውን ይረሳዋል። ግድለም ጀምሩ እርዳኝ። ከማገኘው ገንዘብ ሁሉ አካፍልሃለሁ። አንተ ውሻ! እኔ ለገንዘብ ብዬ ነው እንዴ እስከዛሬ ድረስ የቀረብኩ? እባክህ ጃምቦ ቀልድህን ተው። ወደ ልትሄጂ ነው? ወደ ስራ ድንቄም ስራ ስራ እያፋቱ ስራ ስራ። ደህና አደሩ። ምን አገባሽ? በጣም ላናግራችሁ ፈልጋለሁ።
አሁን ደክሞኝ ነው ሲነጋ እንነጋገርበታል። ጃም ተከትያት ማየት አለብኝ። ሶሪ ረበሽኩሽ መሰለኝ። እኔ ሴቶችን ስቃይ ማየት ያመኛል። አይዞ ልናበረታታት እኮ ነው የሚገባው። በቃሽ ዝም በል። ዳንስ አልችልም ሁሉ ይያልኩ ቆየ ከባጥርክ ነበር። አብሾ ነዋ አብሾ አብሾ ነው ነው ዳንስ ስደንስማ ማየት ፈልጋለሁ። ይቻላል ግን እዚህ አይሆንም። እዚህ እኔ ስራ እናንተ ማሰልጠን ነው። አይ እዚህ አይደለም። ዛሬ ዴፓ ያለ እንደንሳለን እንሄዳለና ዛሬ እንኳን በጊዜ ወደ ቤት መግባት ፈልጋለሁ። አይሆንም። እና አንቺ አንዳንዴ እንኳን እሺ በይ እንጂ እንዴ ኡ ይያልች ቆየ ያስፈራራሽ ነው። እኔ መጠጣት አቅቶኝ ነው። ተው ስትይ ተው። ዛሬ አንቺ በተለይ ተቀጣሽ መጣሽ። አየ አየ እንዴት እንደሚያለ አይደል እንዴ? እኔ ጠፋው። ለካ እኔን ለማናደር ነው ተጠተሽ መጣሽው። አይደለም አይደለም። እራት ቢያለኝ ወይን ጠጪ ሲለኝ ስራ ነው ብዬ ፈሪ ተጣ ፈሪ አስጠጣችሁ። አልሰከርኩም እኮ አልሰከርኩም እኮ ካራውክ ላሳይክ ቆይ ላሳይክ ላሳይክ እንዴ ካምሮ ብሽ አረ አሁን ምን ታረክ ምን መጨቃጨቃ ሁሉንም ነገር ሲነጋል ነው ለየብቻ ምናድረው ጾም ገብቷል እንዴ? አኩርፈሩ አይደል? ወንድሜን እንዴት እንዳስከፋችሁት ነግሮኝ በጣም ነው የተበሳጨሁባችሁ። ከሱ ከተለያችሁ እዚህ ቤት መኖር እንዳታስቡ። አሁን እኮ ተስማምተናል። ጥሩ። ደግሞ ወንድሜ ኃይለኛ ሰው ነው። ከጠላ ምን ነበር ያለኝ? ምን ነበር? አዎ ሰይጣን የሚቀናበት ሰው ነው። ወንድሜ ጠፋኝ በሉ ደህና ዋል። ስንቴ አይነ ፈጥዋል መርቅረሃል እንዴ? ጃምቦ እች ልጅ አንድ ትላት እንደሆነ አንድ በላት። ከዚህ በኋላ እዚህ ሰውዬ ጋር ንቅንቅ ማለት የለም። የፈለገ ይምጣ። ስራ እኮ ነው። ደግሞ እኛ ሳንሆን ስራው ራሱ ነው በቃ የሚለው። ድንቅ ንግግር፣ ድንቅ ንግግር። እውነት ይህን ድንቅ ንግግርሽን እዛው መጽሐፍሽ ተው እንጂ ስንታየው። እኔ ነገሩን ሁሉ አውቃለሁ። ስራውን ማቆም በጣም ከባድ ነው። ተደረብክላት? ኧረ አልተደረብኩላትም። ተደረብክላት እንጂ። ኧረ አልተደረብኩላትም። ተደረብክላት እንጂ። አልተደረብኩላትም። ይኸውልህ ስሚ፣ ረጋ ብለህ እስኪ አናግራት። ረጋ ብለህ አግራት። ይኸው ከዚህ በላይ ምን እንረጋለን? ረጋ። ይኸውልህ መፍትሄ የሚሆነው ስራችንን ቶሎ መጨረስ ብቻ ነው። ለዚህ ደግሞ እኔም ጊዜ ያስፈልገኛል። ክንፈል ሊሊን የምንረሳበት ጊዜ። ስለዚህ ብንመካከር አይሻልም? ጊዜ ከዚህ በላይ ምን እስኪሆን ምን እስኪፈጠር ነው? ተናግሬያለሁ። አይሆንም፣ አትሄጂም። በቃ
እንግዲህ ማልችለው ነገር እሺ ልል አልችል። አቺ ከሱ መለየት አቺ ከዚህ በኋላ እንደፈለግሽ መሆን ትቻለሽ እንደፈለግሽ። እንደውም ከዚህ በኋላ እንደፈለጋችሁ መሆን ትችላላችሁ። ስራችን እስክጨርሽ እኔ ምንጆ ይላልክ ሙዲን አትከንጩ። ስንቴ ቶይሌት ዶርሽ መጣ። ስንፍጃት መጣ። ሄሎ ብሌን፣ ውጪ ነበርኩ ላገኝ ፈልጌ ነበር። በቃ መኮራረፋችን ይቅርና ምሳ አብረን እንብላ። እኔ ነኝ ጋብዘ። አሁንም አልችልም። ለምን? ስራ ላይ ነኝ። ውል ውል፣ ለኔ የሚሆን ጊዜ የለህም ማለት ነው? እኔ ስፈልግ ማግኘት አልችልም። ቤት እንገናኛለን። አይደለም እኔ ፈለኩ፣ ብቻችን እንድንሆን ስለፈለኩኝ ነው። ታዲያ እናሰናብተዋ። አንተ ሂድ እንጂ አሊ ቢርጎ ይዤ ልጠብቅሽ። ሳይ ዋት እግዚአብሔር! ኦ ማይ ጋሽ! እኔ እኮ ያልኩ እኔና ስንቴ ብቻችንን ክላስ ይዘን ማውራት እንፈልጋለን። አሃ ደሞ ስንቴ አንተ ካለን ይደብሮ ይችላል። ታዲያ እኔ ልቀንጠሳ? እኔ ላይ አገኘች፣ ፈተነች። ብቻውንማ ጥየው አልሄድም። ብሌንስ በቃ ስለተደወለልኝ ልሄድ ነው። ውይ ነው በቃ ነገ እንገናኛለን። ለምን ለምን አቆይም? ጨቀጨከው፣ አስጨነቀህ አይደል? በጣም በጣም አስጨነቀህ። በጣም ተጨነቅኩ። በጣም በቃ ነገ እንገናኛለን። ሲያ ባይ። አንዴ ላውራ፣ አንዴ ላውራ፣ ላውራ አንዴ፣ አንዴ ላውራ። እዚህ አውራ። ግድ የለም እዛ ባውራ ይሻላል። እራሷን እጩ ከባረረች ክላስ ይዛችሁ እንድትጫወቱ ፈልጋለች። ክላስ ማለት አንሶላ መጋፈፍ? ስሙን ራስ ጥራው። እኔ ግን እንደ ወንድም አይነት ነገር ያለው እንዴ? እኔ ጠፋው። መጣው ጠብቀኝ። ይቅርታ እንትን የጃምቦ ቤተሰቦች እንትን አንሶላ ተጋፈው። ቻው ቻው። አደጋ አደጋ። ሄሎ ብለኒ። ሄሎ ስንቴ። በቃ እንገናኛ፣ ኩርፊያችን ረስተን ምሳ እንብላ። እኔ ነኝ የምጋብዝሽ። ውይ አሁንም አልችልም። ለምን? እኔም ስራ ገባዋ። ፉክክር መሆኑ ነው? አረ አይደለም፣ ወርክ ነው። ኡ ኡ። እሺ እሺ እሺ። ቻው ቻው። እንዴ እኔ ጠፋው። ምስጋና ላንቺውንና
የጀመርኩት ፕሮጀክት ወደ መጠናቀቁ ነው። ስላገኘሁሽ ደስ የሚል ስሜት እየተሰማኝ ነው። እኔ የፍቅር ህይወት ተስተካክሎ ወይም ከሷ ጋር ባትሆን እንኳን ሰላምና የተረጋጋ ህይወት ስትኖር ማየት ነው ምኞቴ። ፈጣሪ እንዳንቺ አይነት መልካም ሴት ቢሰጠኝ ከሌሊ ጋር በመለየቴ ቅንጣት ያህል አይሰማኝም። አሁን ለሷ ምንም አይነት ስሜት የለም? ምንም አይሰማኝም። በሷ ተስፋ ቆርጫለሁ። ከዚህ በኋላ ብሪያት መሆን አይመስለኝም። እየበላ አንቺ ለሱ ብለሽ እኔን አላገኘም ትኛለሽ? አንተ ነህ እንጂ ለሷ ብለህ እኔን አላገኘም ያልከኝ። እኔ ጠፋው? እየተፎካከርሽ ነው? አሁንማ ወዝሽም ተመልሷል። መኳኳል፣ መዋብ፣ መሽቀርቀር ጀምረሻል። ይሄ ደግሞ ያለ ምክንያት አይደለም። የሆነ ነገር ከሱ ጋር ጀምረሻል። የኔን ፈጣሪ አቀል አንተ ራስን ጠይቅ። አረ ቅዱስ የኔንም አንድዬ ፈጣሪ አቀል ምልቲ አሁን አንጨቃጨቅ። እኔ ስራዬን እየጨረስኩ ለግዛች ያለው ነገር እንገረውና ቶሎ ስራችንን እንጨርስ። ይሄ ጥሩ እሻውና እዚተኛ። እኔ እቺ ስራ ሳታልቅ እዚሽ ጋር ልመጣ። ይሄ ደግሞ ቃሌ ነው። ና ዛሬ ማቁመና ልትሉኝ ነው? በጭራሽ። ሁለታችንም ስራችንን እየጨረስን ስለሆነ እሱ ለናሳውቀ ነው። እኔም እኮ ስራዬ በቶሎ እንዲያልቅልኝ ነው የምፈልገው። ለመጨረሻ ጊዜ የት እንደምታገኛቸው እኔ ነግራችኋለሁ። እሱን ትተገብራላችሁ። ምን እናርግ? ክንፈ፣ ነገ ልደቴ ነው። በጣም ደስ ይላል። ፍቃደኛ ከሆንክ ነገ ምሽቱን አብረን እንድናሳልፍ ፈልጌ ነበር። ነገ ልደቴ ስለሆነ ሌሊቱ ሙሉ አብሬሽ ወን ደስተኛ ነኝ። ኦ ማይ ጋድ በጣም ደስ ይለኛል። ከፍቅረኛ ጋር ሳትለያዩ ከሌላ ሴት ጋር መታየትህ ለዛውን በማታ ለኔ ደስታ አይሰጠኝም። በዚህ ሰዓት ከፍቅረኛ በላይ ላንቺ ልዩ ክብርና ፍቅር አለ። ግን ይሄ የሚሆነው ከፍቅረኛሽ ጋር ያለሽን ግንኙነት ሙሉ ለሙሉ የምታቋርጪ ከሆነ ነው። ዶይ አንተ ያልከኝ ነገር ሁሉ አደርጋለሁ። ኢትስ ማይ ፕሮሚስ። ምን እያሰብሽ ነው? ክንፈ በጣም ጥሩ ሰው ነው። ላያገኘኝ ነገር ከፍቅረኛው ጋር ማለያየት ስህተት መስሎ እየተሰማኝ ነው። እንዲያገኝሽም አስበሽልኛል። ጥሩ ፍጹ አሳዘነኝ እኮ ነው ያልኩ። አሳዘነሽ? እንደውም ሁለታችንም የነገ ማታውን የልደት ፕሮግራም እንሰርዛለን። ያማል አያመኝም። ሁኔታሽ ምንም አላማረኝ። ሌባናት ልጇን አታምንም ሆኖብን። እኔ እኮ አይደለሁም አሳዘነኝ ያልኩት። አሳዘነኝ ማለት ወደድኩት ማለት ነው? ማንም ሰው ካልወደደ ሊያዘን አይችልም። ስለዚህ አንሄድም። ነገ ሁለታችንም ከቤታችን ውጭ የምናደርገው ስራችንን ለመጨረስ መሰለኝ ነው። አንተ ከሷ ጋር መቆየት ፈልጋል? ልገምልሽ፣ ተናግሬያለሁ። አንሄድም። ኦዲያ የኔ ሳይንስ ሻምፖሉንም አቃጠልሽው። ኧረ ተቃጣይ እንጂ አቃጠልሽ። ቀን ነው፣ መተኛት አልቻልኩም። ብሌኔ በጣም ነው የማፈቅርሽ። የሌላ ሰው ሆነሽ ማሰብ አልፈልግም። ያለፈው ሁሉ አልፏል። ነገን ብቻ ተጠንቀቂ። ነገን ተጠንቀቀሽ ስራችንን እንጨርስ። ስንቴ እኔም ከምታስበው በላይ ነው የማፈቅር።
አንተ ስለማታምኝ እኔንም እንደሸረሸርከው ለኔ አታስብ። አንተ ብቻ ተጠንቀቀኝ ነገ ስራችን ጨርስ። ብሌን ገላይ ካንቺ ውጭ የሌላ ሴት ገላ ማቀፍ መለመድ አይችልም። እንታረቅ። ተቃቅፍን ከተኛ ነው ቆየ እሱ ጋር መጥቼ ያቅፍሽ ልተኛ። ስንቴ ስትታዩ እኮ ልታፋቱ ሳይሆን ልትጋቡ የምትሄዱ ነው የምትመስሉ። እስኪ ዝም በል። እንዳልከተል በክፉ ቀን ከልሊ ጋር ተጋጨ። እግዚአብሔር እግዚአብሔር እንዲህ አይነት ነገር ላይ ገባ። በቃ ሂዱ ሂዱ ሂዱ። አረ ወንዱ አረ ሄዱ ያፋቱ ነው። ክንፈ የድሮ ባሌ ምን አልሽ? የድሮ ባሌ ነው ወይ? እንዴ ሸጣ አንተ ነገር ይገር አሁን በጣም ከም አንተ በገንዘብ ከመሰጠኝ ደስታ ይልቅ ደስታ ይስማኝ። ከአዲሱ ቦይፍሬንድ ጋር ነኛ። ከዚህ በኋላ ላይ አልፈልግም። አዲስ ላይፍ ጀምሬያለሁ። ማረፍ ፈልጋለሁ እንጂ በእናትህ ትቅፍቅፍ ብለን እንተኛ። እዚህ ነው የምተኘው። ስለደከመኝ ነው እንጂ ብዙ ማውራሽ ነገር ነበር። ዛሬ ልደቴ አይደለም? እሺ ሳይ ዋት ስራ ሆኖብኝ ነው። ስራ? አዎ ስራ። በል በል ሰክረሃል፣ ተኛ። አብረሽን ብትቆይ ደስ ይለኝ ነበር። ስሜትሽ ግን ጥሩ አይደለም። ለእኔ ያዝንሽ ነው አይደል? ለራሴ ነው ያዘንኩት። ምን ሆንሽ ደግሞ አንቺ? ክንፈ ማረፍ ፈልጋለሁ። አንተም ተኛ። እሺ ደህና ደሪ። ሰላም። ምን ነው? ምንም። ማታ የተፈጠረ ነገር አለ? የለም። አታሸኝም አይደል? ብሌኔሞች ቆይ እስቲ አምጣ።
ስንቴ በፍቅር በሴክስ ከድሮ ፍቅረኛ በጣም ትበልጣለች። ብሌኔሞች ፈጽሞ ያላረኩት ነገር ነው። በስም ይመለገልኛል። ካዲነ ድሮ ፈርቼ ነበር። ብሌኔ ካዲነ ይሄን ሊሊ የምትባል ልጅ ነች ይላል። እንደገና ፍቅር እንደገና አናግሪኛ እንዴ? አላናገረን በቃ። ምንድን ነው ችግር አለን? አይ ሰላም ነው። ችግረኛ ነች አይደለም? ውሸቱን ነው አላውቀውም። እባክህ አንድ ነገር በልልኝ። ሄሎ ሄሎ ክንፈ ብሌን ነኝ። እንዴት ነሽ ብሌን? ላገኝ ፈልጌ ነበር። ምን ነው ሰላም አይደለሽም እንዴ? ላገኝ የት ነሽ? የት ልምጣ? አንቺ ስልኬ ላይ ምን ብለሽ ነው የጻፍሽው? ጌም ኦቨር። ሄሎ ሄሎ ሊሊ ሄሎ ሄሎ ግዛቸው ግዛቸው የሚባል በዚህ ስልክ አታገኝም። የሌላ ሰው ስልክ እ አሁን ስልካቸውን ካዘጋውባቸው በኋላ ስራችንን ጨረስን ማለት ነው። ምን ሆነሻል ብሌን? ብቻዬን የተወሰነ ጊዜ ማረፍ ፈልጋለሁ። ብሌን ጭንቀቴን እንደሰማሽን ችግርሽን መካፈል ፈልጋለሁ። እስክረጋጋ ድረስ ምንም ማውራት አልፈልግም። ካላስቸገርኩ የማርፍበት ቦታ ልታዘጋጅልኝ ትችላለህ? ምንም ችግር የለም። ሆቴል ታርፈልሽ። ትንሽ ትንሽ እንዴ። ጀምሮ እኔ ምንም ጥፋት የለብኝ። የሰራሁትም ስህተት የለም። ግን አቃለሁ ስንት አንተ ስትጠጣም ታረጋው ነው አጣቀ እንደዛው ነው እንዴ? በፍጹም ማታ መሬት ላይ አንጥፌ ስተኛ ሰው ማልጓ ላይ ተኝታ ነበር። ጧትም ስንነሳ እንደዛው ነው። ይሄ ሆን ተብሎ የተደረገ ነገር ነው። ሆን ተብሎ በቃ አሁን ግባና አረፍት አድርግ፣ ደክሟል። ነገ ኬትም ብለን ፈልገን እናገኛታለን። በሌለችበት ቤት ሊበላይ ነው የሚደርሰው። ስልኳም ጠፍቷል፣ የኔም አይሰራም። ጃምቦ ብሌን ማለት ለእኔ ምን ማለት እንደሆነች የሰው ሳያጣሁት ጨለማ ወረሰው ቀኔ ፍቅሬን ይዘሽ ነይ ብለን አንቺ ብቻ ነሽ ብርሃኔ ነገር ውስጥ ሊከቱኝ ተነግሯቸው ካልሰሙ
አቅም ሳቸዋ እኔ አይለኛ ሰው ነኝ። ላጠፋችሁ ይችላሉ። ቀሪ ህይወቴን ግን ማረሚያ ማሳለፍ ስለማልፈልግ ከቻልካንተ አንድ ነገር እርዳኝ። ገደላቸው ብቻ እንዳትለኝ። አይደለም፣ አይናቸው ማየት ስለማልፈልግ ከቤት አባርልኝ። ምክንያቱም እዛው ካገኘኋቸው እርምጃ መውሰዴን ስለማልተው ከቤት አባርልኝ። ቤት እስኪከራይ ድረስ ይኸው ገንዘብ። እኔ እኮ እንደዚሁም አስለቅቃቸዋለሁ። አንተ እኮ ተቸገርክ። ናደሩ ምን አገባህ? ያው ቤቱን ላከራየው ስለሆነ በአስቸኳይ ልቀቁልኝ። ለምን? ለምን አትበለኝ። ለምን የሚለኝ ሰው ነው የጠላሁት። ለምን ፈለኳ? በዚህ ሳምንት በፈልጉ ልቀቁልኝ፣ ልቀቁልኝ። ራንቺስ ቅርብኝ። ከፍቅርሽ ጉዳትሽ ነው ያመዘነብኝ። ሄፕ ሄፓ ቲያትርም ሩቅ መሆንሽ ለዚህ ስራ በጣም የጠቀመሽ። መድረክ ላይ ከመተወን ይልቅ የሚከብደው ህይወት ላይ መተወን ነው። ይሁን እንጂ አንቺ በብቃ እንዴት ወጣሽው? አንተ ስለነተን ረስተህ በአንድ ጊዜ ቦክሰኛ ሆነ ይለ እንዴ? ተፈጥሮ ጥሩ ተዋናይ አድርጋለች። እንግዲህ ሁለታችሁም ስራችሁን በሚገባ ጨርሳችሁ፣ ስለዚህ ሁለቱን ለማላየት የተስማማነውን ክፍያ ፈጽምላችሁ ጨርሻለሁ። እኔ አንድ ጊዜ ብቻ ላናግር እፈልጋለሁ። ይቻላል? እሺ፣ እናንተው እኔ ልሂድ። ገንዘቡ አይደረብኝ ነው? ከገንዘቡ በላይ ከአንተ የምፈልገው ነገር አለ። ምንድን ነው? ክንፈ፣ አንተ ይህን ስራ ስታስጀምረኝ የውሸት ፍቅረኛሞች ሆነ እንዲያለያዩን ነበር፣ ግን በውሸት ፍቅር ውስጥ የሆነ ትውድጃለሁ። የውሸት ፍቅራችን የእውነት እንዲሆን እፈልጋለሁ። አዝናለሁ፣ ያንቺ መሆን አልችልም። ለምን? ስላም አልችልም። እኔ ሳቀ ትዳርም ፍቅረኛም የለህም። ታለ ለምንድነው ፍቅሬ ልትቀበል አልቻልከው? ያንቺ ማልሆነበት ብዙ ምክንያቶች አሉ። እሺ ንገረኝ፣ ምንድነው ምክንያት? አልነግርሽም። ካልነገርከኝ አልተውህም። ምክንያት ካለ ግን ደግሜ አላስቸግርህም። ጥሩ። እናንተን ቀጥሬ ስንታየውን እና ብሌን እንድታፋቱ ማድረጌ ነው ትልቁ ምክንያት። አልገባኝም። ብሌንን ስለማፈቅራት ከእንግሊዝ ድረስ የመጣሁት የኔና የብሌን አባት የገቡትን ቃል ለመፈጸም ብሌንን ለማግባት ማለት ከአንቺ ጋር የተገናኘ ነውን ብሌንን እጄን ለማስገባት። መጀመሪያ ለምን ይሄንን አልነገርከኝም? ለምን ዋሽተ ስራ እንድሰራ አደረግ? አንቺ የምታፈቅሪኝ ስላልመሰለኝ ልበልሽ? ስንቴ መስራ ባገኛት ሴት ለወጠኝ ከልቤ ባላውጣው እንኳን እራሴን ለማጽናናት ክንፈን የፍቅር ጓደኛ ላረገ ወስኛል። ጃምቦ፣ አዲስ አበባ ከመጣ ያገኘሁት ብቸኛው ጓደኛ ያንተ ነው። ላረክልኝ ነገር ሁሉ አመሰግናለሁ። ብሌኔን ፈልጋት። ምንም ነገር እንድትሆን አልፈልግም። እንዳንተ ሆኜ ፈልጋታል። አባቴ ባደረገው ነገር በጣም ይቅርታ። አባትን አልተቀየምኳቸው። ብሌኔን ስታገኛት ይህን ስጣት። ደህና ሁን። ሰላም ጋር ክንፈ፣ ዛሬ ፈለግኩ አንድ ነገር ልነግር ነበር። ምንድን ነው ነገር? አንድ ነገር አስቤ ውሳኔ ላይ ደረስኩ። ከዚህ በኋላ ከቅርታ እቺ ታርጋ ቁጥር አንተ ናት።
ቀጥታ መንገድ ዘግቶብን ነበር። እሺ በጣም ጓጉቼ ነው። ጨርሽልኝና ልሂድ። ስትመለስ ይደርሳል። መንገድ ዘግታ አይደል የቆምከው? እሺ መኪና ቦታ ዘግቷል በያሰጣው ዘኔ አንቺ ላስቸኳይ ጉዳይ ስለምፈልግሽ ዝም ብለሽ ስሚ። እኔና ክንፈ ፍቅረኛሞች አይደለም። አንቺና ስንታየው ለማለት ክንፈ የተጻፈ ድራማ ነው። እናንተ ስራ የሚያሰራችሁ ግዛቸውና እኔ ለክንፈ ሲራ በክንፈ የተቀጠረን ቅጥረኞች ነን። አሁን ጊዜ የለኝም፣ ብዙ ላወራሽ አልችልም። ሁሉንም ነገር ማወቅ ከፈለግሽ ግዛቸው የሚያገኛችሁ ቦታ ነገ ጧት ለሳ አጠብቅሻለሁ። አሁን ሳይመጣብኝ ልሂድ እሺ? ምንም የዘጋሁት መንገድ የለም። ዝም ብሎ ሲያደቅመኝ ነው። በጣም ነው የጓጓሁት። ጨርሽልኝ። ትችዋለሁ። ምኑን? ለምን? አሁን ምንም ልል አልችልም። ነገ ሁሉንም ነገር እነግርሃለሁ። ዛሬ እንድትነግሪኝ ነው የምፈልገው። ነገርኩህ እኮ። እሺ። የኔ ስም ሊሊ ሳይሆን አዲስ ነው። ከስንታዩ ጋር ምንም አይነት ግንኙነት የለኝም። እነቱ ልንገርሽ፣ ስንታዩ በጣም ይወድሻል። በስልክ የላኩት ቴክስት እና ፎቶግራፍ እናንተ ሁለታችሁን ለማለየት እንጂ እውነተኛ ነገር አይደለም። እኔ ማንኛችሁን ልመን? ሌላውን ነገር ማወቅ ያለብሽ አንቺ ነሽ። ይበልጥ እንድታምኝ ግን ከግዛቸው አንደበት ሁሉንም ነገር ላሰማሽ። ሄሎ አዲስ፣ ሰራችንን ስንጨርስ ተዘጋጋን አይደል? የውሸት ዝምድናችንን የእውነት አደርገዋለሁ ብዬ አስቤ ነበር። ግድ የለም፣ ዘመድም ባንሆን በሌላ ስራ እንገናኛለን። እሺ፣ አመሰግናለሁ። እንደዋወል። ቻው። ቆይ አንቺ ይህን ሁሉ ነገር ለእኔ እንዴት እንነግርቻለሽ? እኔ የቲያትር ባለሙያ ነኝ። የጥበብ ሰው ደግሞ ውስጥ ንጹህ መሆን አለበት። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ክንፈይን ስራ እንድሰራ ሁለታችሁንም ለማለየት የተነገረኝ ምክንያት እናንተ እኛ እንድታፋቱ የተነገራችሁ ምክንያት ነው። የእሱ ቤተሰቦች ደግሞ ከእኛ ቤተሰብ ጋር በደም የሚፈላለጉ ናቸው። እውነት መስሎኝ በዚህ መልካምነቱና በተፈጠረው ነገር ተደንቄ ወደድኩት። ያ ሁሉ አንቺን ለማጥመድ የተፈጠረ የውሸት ታሪክ መሆኑ ስሰማ በሰራው ስራ አዘንኩ። ውስጤን ንጹህ ላደርግ አገኘሁሽ ብሌን። ታማኝ ፍቅረኛ ሽንተታለሽ እንዳታጭው። ስንታየ ወደ ሀገሩ ሄዶ ይህን ደብዳቤ እንዳገኘ ስጣት። ማሪ፣ ንጹህነቴን እውነቴን እንድነግርሽ የመስሚያ ጊዜ አልሰጠሽኝ። እኔ ሀገራችን መሬት ላይ ቆመን የገባሁትን ቀን ለደቂቃ እንኳን አላጠፍኩም። አልገዳውሽ ሆን ተብሎ እኔን አንቺን ለማለየት የተደረገ እንደሆነ ይሰማኛል። ማሪ አልቀየምሽ። ትላንትም ዛሬም ነገም አፈቅርሻለሁ። ታማኝ አፍቃሪሽ ስንታየሁ። አዳሬን አንድ እንቅልፍ ሲያወስደኝ ስለ አንቺ ሳስብ ነው ያደርኩት። ምን አሰብክ? ምን ልትለኝ ይሆን እያልኩ እግዚአብሔር ብቸኝነቴን አይቶ ሰው ቢሰጠኝ ይሆን እያልኩ ነው ያደርኩት። በአንተ ፍቅር ምን ማለት እንደሆነ በማያቅ ሰው አፍ የፈጣሪ ስም አይጠራም። እሺ ምን ሆንሽ ብሌ? በጣም መልካምና ጥሩ ሰው ትመስላለህ፣ ግን ያልታወቀብህ እባብ ነህ። እኔ እባብ ብሌን? አዎ እባብ። ፍቅርን እንደፈለክ በገንዘብ መግዛት የምትችል የሚመስልህ እባብ። ማን አንተ? ከእኔ ምንድነው የምትፈልገው? ማነህ? ይኸውልሽ ብሌን፣ አፋቱልኝ ብለህ ቀጥረህ ራሳችንን አፋታን አይደል? ግን መቼም ያንታለ ብሌን፣ ሁሉንም ያደረግኩት ለአንቺ ብዬ ነው። የአባትሽና የአባቴን ቃል ለመፈጸም ላገባሽ ሁሉን ነገር ከአባትሽ ጋር ከጨረስን በኋላ ጠፍተሽ አዲስ አበባ መጣሽ። ተከትዬሽም ፈልጌ ያገኘውሽ የምትሰሪበት ቦታ መጥቼ አብራሽ በምትሰራው ሴት ላገኝሽ ሞከርኩ፣ አልተሳካልኝም።
ልብሽ እዛ ስንታየው ጋር መሆኑ ሲጋባኝ በደካማ ጎናችሁ ገብቼ በግዛቸው ስራ ሰጠኋችሁ። እሱንም አንሰራም አላችሁ። በመጨረሻ ነው የደበደባችሁትን ሰው ቀጥሬ አማራጭ እንድታጡና ስራውንም እንድትሰሩ አደረኳችሁ። በሂደት እጄ ላስገባሽ ሁሉንም ያደረኩት ለፍቅርሽ ብዬ ነው። ከምታስቢው በላይ ፍቅርሽ። ፍቅር ማለት ሳያገኙ ማፍቀር፣ ላፈቀሩ ሰው ደስታ መኖር፣ መልካምነት እንጂ የግድ ያፈቀሩትን ሰው ማግኘት አይደለም። እሺ ልትሸኘኝ ነው? አይ አብሬሽ ልሄድ። የስንት ያዘን እስካሁን እኔ ላይ ያለ አብሬሽ እጂ ደስተውን ማየት ይፈልጋል። እዛ ስንደርስ እንዶ ምታረግልኝ ነገር አለ? ማፋታት ብቻ እንደው። ጃምቦ ያውን ድሜ የቱ አጓትህ የማላውቀውን አስተምሮ የውሃ ሽታ ሆኖ ቀረብኝ እኮ። ለመሆኑ አይተው ታቋለ? አይቼው አላቅም። በቃ አሁንማ ምን ያደርጋል? ስራውን ጨረሰኩ ማለት ማለት አገኘ። የተፈጠረውን ነገር ነው ያለቀ። እኔ ነገሮችን ያበላሸው ቢሆን ኖሮ ገንዘቤን ስጠይልለ እዚህ ድረስ ባልመጣው ነበር። እና በምን አወቀች? ምናልባት አዲስ ያልመጣችሁ ለዚህ ሊሆን ይችላል። እኔ ስራ ያልከኝን ስራ በሚገባ ሰርቼ ጨርሻለሁ። ስለዚህ ገንዘቤን ስጠይ። ምንም ባላገኘሁበት እንዲያውም ባጣሁበት ነገር አንድም ሳንቲም አልሰጠም። ወድክ ሳይሆን በግድ ትሰጠኛለህ። ነገሮች በዚህ ከፈጠሩ ከዚህ የከፋ ቅጣት ይጠብቃል። ደግሞ ገንዘብ ብላ አጠገቤ እንዳትደርስ። ለምን ዋሽተ ስራ እንድሰራ አደረግ? ሄሎ ክንፈ። አዲስ ያደረግሽውን ነገር ጠቅላላ ማለቅ እንደምትልሽ ማወቅ ጥሩ ነው። ምን ለራስህ አላማ ሳታቆም ቢሆን ታሪክ ፈጥረሃል። የትኛውም ድርሰት ላይ እኩይ ገጸ ባህሪዎች መጨረሻቸው ያማረ ይሆናል። ዝም ብዬ የምትወሽ እንዳይመስል። እኔ ደግሞ አልፈራ፣ የሚጠብቅ ይፈጣል። ስንታየው አረ ስንቴ እንዴ ጃምቦ እንዴት መጣ? ብሌን ስራ ሰጣይ ነው። የማፋታት ሳይሆን የማጋባት ስራ። አልገባኝም። ገብቶ እንድትጋባ ና ተከተለኝ። ብሌን እየጠበቀች ነው። እቺ ቃዲ ድጋሜ ነው ማየት አልፈልግም። ስንታየው ምን ሆነ ነው? አገኝ ያውክ ሁሉን ነገር ተረርታ ፈልጋን የመጣችው ሰላም ስለቀረው ይቅርታን ፈልጌ ነበር የመጣሁት። ያኔ ቃል የገባንበት ቦታ እንድትመጣ ያረኩ። ፈልገሽኝ ስለመጣሽ አመሰግንሻለሁ። ተመስገን። ፍቅርሻለሁ ብሌ። አልጠላኝም? በጭራሽ። አረሳኝም? ለደቂቃ። ታገባኛለህ? ቆይ እንደውም ጠብቂኝ። ያኔ ተሆነውን ቀለበት ላስርልሽ። እኔ ይዣለሁ። ቆየን
ወንድም ቆይ ቆይ ይሁን ይስማኝ እንዳት ቆላሽ ቆይ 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 ይሁን ይስማኝ ይሁን ሙሽሮች ናቸው ፍቅረኛ ሙሽ ናቸው ሊጋቡ ነው ሊጋቡ ነው አው መሳሪያውን አውርዶ ሊጋቡ ነው አው አው ፍቅረኛ ሙሽ ናቸው አራምላስ ቆመ አይሎጋ አይሎጋ ይሁን Just have to check.